ودا ليلانياو يفانا دتنا تكرت نالفالن يتوب ياسلمنا قدوش تقلاي مكربيتو لتنياو امتاي قبا ايوان ماكا هيد جمروال زاري بمكفشاو يتوب ياسلمنا قدوش تقلاي مكربيت بريزدنت مكت بريزدنت هاجي إبراهيم توفان شامرو يكلوش ولا موش تريت الرجل لاتشو انجدوش تقين توالي يا مكربيتو بريزدنت هاجي إبراهيم توفا ولا موش كتمسرتو بجيزي جمرو سفي سراسي سرومك ويتاشون استاوسو لكتايم بالابتوشنا مهوران ለዑለማዎቹ ተገቢውን የእውቀትና የገንዘብ ድጋፍ እንዲያደርጉ ጥሪያቸውን አቀርበዋል። በዘንድሮ ጉባኤ ለተሳተፈው የትግራይ መጅሊስ በመገኘታቸው አመስግነዋል። ትግራይ የንጉስ ነጃሺ ማዕከልና የታሪካችን መገኛ በመሆኗ እንኮራለንም ብለዋል። ሀጂ ኢብራሂም አክለው መጅሊሱ በቅርቡ ወደ ትግራይ በመሄድ ዚያራና ድጋፍ እንደሚያደርግም ጠቁመዋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሶስት አማታትን ያስቆጠረ ከዛም በላይ ያስቆጠረ የመላያት የመቆራረጥ ያላ መገናኛት ተሻክሮ የቆየውን ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመልካም በመቅረቡና ይቅርታ ጠይቆ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤትም አንድነታችን እንቀጥላለን ከኢትዮጵያ እስልምና ጉዳዮች ጋራ እንቀላቀላለን ብሎ መግለጫ ባወጡት መሰረት ይሄው ዛሬ በአካል መጥቶ ሙፍቶቻቸው ከኛ ጋራ ከሙፍቲዎቻችን ጋራ ተቀላቅሎ እንደሁም ጠቅላይ ሸሪዓ ፍርድ ቤታቸው መጥቶ ከሌሎች ከፍተኛና ጠቅላይ ሸሪዓ ፍርድ ቤቶች ጋራ ተቀላቀሎ ከዑለማዎች ጋራ ተሰልፎ ይገኛሉ።